ይدرس ለአዲስ አበባ አስተዳደር ግልባጭ ለፌደሬሽን ምክር ቤት ለአዲስ አበባ ምክር ቤት ለአማራ ክልላዊ መንግስት ምክር ቤት ለጠቅላይ ፍርድ ቤት ለምክክር ኮሚሽን ለባልደራስ ለእውነተኛ ዲሞክራሲ ፓርቲ ለኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ እንዲሁም ለኢትዮጵያ የሰብአዊ መብት ኮሚሽን ተላከ ከአዲስ አበባ ነዋሪዎች በተለይም ደግሞ በአዲስ አበባ ዳርቻዎች ላይ በተገነቡ የጋራ መኖሪያ መንደሮች ነዋሪዎች ጉዳዩ የአዲስ አበባንና የኦሮሚያን ክልል ወሰን ማካለል ይመለከታል። በቅርቡ በሁለቱ ማለትም በአዲስ አበባ አስተዳደርና በኦሮሚያ ክልል መካከል ተደረገ በተባለው ስምምነት መሰረት የሁለቱ ክልሎች አስተዳደራዊ ወሰን ይፋ ተደርጓል። በዚህ ይፋ በተደረገ ስምምነት መሰረት በአዲስ አበባ ሁሉም ዳርቻዎች ላይ ያሉ አዳዲስ የተመሰረቱ መንደሮችን ጨምሮ አያሌ አካባቢዎች ወደ ኦሮሚያ እንዲካለሉ አድርጓል። እነዚህ አካባቢዎች መጠሪያ ስሞቻቸው የብሔር ኦሮሞ መሆኑ አይካድም። ያንን መሰረት አድርጎ ወደ ኦሮሚያ ክልል ማካለል ግን አግባብ ነው ማለት ተገቢ አይደለም። ይህ አወሳሰን በብዙ ምክንያቶች ሳቢያም ተቀባይ ሊሆን አይገባው። አንደኛ፣ ቀድሞውኑ ድርድሩ ወይንም ጥናቱና ስምምነቱ የተደረገው በሁለቱም አስተዳደሮች ውስጥ በሚገኙ የአንድ ፓርቲ አባላት መከናወኑ ተቀባይ እንዳይሆን ያደርገዋል። በተጨማሪም በሁለቱም ወገን ያሉ ተደራዳሪዎች ወይንም አጥኚዎችና ተስማሚዎች ከአንድ ፓርቲ መውጣታቸው ብቻ ሳይንስ ከአንድ ብሔርም የተውጣጡ መሆናቸው ጉዳዩ ተአማኒ እንዳይሆን ከሚያደርገው ምክንያት አብይ ተደርጎ ሊወሰድ ይችላል። ሁለተኛ፣ በድርድሩ ወይንም በጥናቱና በስምምነቱ ውስጥ ጉዳዩ የሚመለከታቸው በቀጥታም ሆነ በተዘዋዋሪ የሚጎዳቸው የተቀናቃኝ ፓርቲ አባላትም ሆኑ የከተማው ነዋሪ ያልተሳተፉበት ከመሆኑ አንጻር ህጋዊነትም ተአማኒነትም ተቀባይነትም እንዳይኖረው ያደርገዋል። አንድ ዳኛ በቤተሰቡ ጉዳይ ላይ በዳኝነት መቀመጥ እንደማይችልው ማለት። ሶስተኛ፣ አዲስ አበባን ወክል የሚሉት አካላት የአዲስ አበባ አስተዳደር መዋቅር ውስጥ የሚገኙ ባለስልጣናት ወይንም ባለሙያዎች ቢሆኑም ወገናቸው ለአጎራባቹ ክልል ከመሆኑ አንጻር ስምምነቱ ተቀባይነት ሊኖረው አይችልም። አራተኛ፣ በመሃል አዲስ አበባ ከአያቶቻቸውና ከቅድመ አያቶቻቸው ጀምሮ በኖሩበት ባደጉበት ወግ ማዕረግ ባዩበት እውነታ ላይ ገዢው ድርጅት የሀገሪቱን ስልጣን በእጁ ከማድረጉ አንጻር የመሃሉን የአዲስ አበባ መሬት ላለማበት ነውና ለሀገር እድገት ስትሉ መሬቱን ለልማት አሳልፋችሁ ስጡኝ በማለት ነዋሪዎቹን በከተማዎች ወይንም በከተማው አዳርቻዎች ባስገነባቸው የጋራ መኖሪያ ቤቶች እንዲፈልሱ ማድረጉ የቅርብ ጊዜ ትውስታ። እውነታው ይህ ሆኖ ዛሬ ላይ አጠናሁትና ተስማማሁበት ባለው መሰረት ያው ገዢ ፓርቲ ያው ድርጅት ማለት ነው እነዚህን አካባቢዎች ከከተማው አስተዳደር ውጪ በማድረግ ነዋሪውን ሳይወድ በግድ በሌላ ክልል እንዲካተት መወሰኑ ህገወጥ ኢሞራላዊና ተቀባይነት የማይኖረው መሆኑ ግልጽ ነው። አምስተኛ፣ ይህ የወሰን አከላለል ለወደፊቱ ከፍተኛ ግጭትና እልቂት የሚያስከትሉ ጉዳዮችን የሚፈጠር ከመሆኑ አንጻር አሁንም ተቀባይ ሊሆን አይገባው። ከሀገር ውስጥ አንዳንድ ምሳሌዎችን ለመጥቀስ አጣዬ ወልቃይት ዛሬም ድረስ የሀገር ትልቅ እዳ እንደሆኑ የቅርብ ጊዜ ትውስታችን ነው። አሁንም ያልተፈታ ችግር መሆኑን አገሪቷን ለከፍተኛ እልቂትና ጦርነቶች እየዳረጉ መሆኑን የምንመሰክረው ሁላችንም የምናውቀው ጉዳይ ነው። ከውጭም ምሳሌ ለመውሰድ
የፍልስጤምንና የእስራኤሎችን ጉዳይ ማውሳት ያስፈልጋል በመሆኑም ወደፊት የሚመጣውን እልቂትና ግጭት ታሳቢ በማድረግ ይሄን አይነት አከላለል ወይንም አወሳሰን ሊታገድ እንደሚገባ መግለጽ እንፈልጋለን። ስለሆነም አንደኛ አሁን አስተዳደሩና የኦሮሚያ ክልል አጥና ነው ተስማማንበት ያሉት አወሳሰን ወሰን ባስቸኳይ ውድቅ እንዲደረግ፣ ሁለተኛ በሁለቱ አስተዳደሮች መካከል የሚደረገው ወሰን ሊካለል የሚገባው ጉዳዩ በቀጥታ የሚመለከታቸውን ሁሉንም አካላት በማሳተፍ ሲሆን አንድም የሁለቱ ህዝቦች ወይንም ነዋሪዎች የወደፊት አብሮነት በማያጠፋ ሁለቱም ደግሞ በከተማዋና በአጎራባች መንደሮች መካከል በቂ የሆነ ክፍተት ባፈር ባለው ሁኔታ ቢደረግ ለዘለቄታው ለመተባበሩም ለሰላሙም ለእድገቱም አመቺ ስለሚሆን፣ ሶስተኛ ይህ የተባለው የወሰን አከላለል ይደረግ ወይንም ይፈጸም ቢባል ዛሬ በተለያዩ የሀገሪቱ የጠረፍ አካባቢዎች የምናየውን የሽብር ተግባር ወደ መሃል ሀገር ስቦና ጉትቶ ማምጣት ከመሆኑ አንጻር ለሀገሪቱ ህልውና ፈጽሞ አደገኛ መሆኑ ታውቆ አሁንም ይህ አከላለል ውድቅ መደረግ ይኖርበታል። በተጨማሪም ዛሬ ሀገራችን በህዝቦች መካከል ያለውን ቁርሾና አለመግባባት በመክክር ለመፍታት በህዝቦች መካከል ያለውን ችግር አለመግባባት ታሪካዊና ፖለቲካዊ ጉዳዮችን እልባት ለመስጠት በተወካዮች ምክር ቤት ፈቃድ የምክክር ኮሚሽን ተቋቁሟል። ይህ ኮሚሽን በህዝቦች መካከል ምክክር ተደርጎ ዘላቂ ሰላም እንዲሰፍን ለማድረግ መሆኑ እሙን ነው። ሆኖም ያለፈውን ዘመን ቁርሾና መቃቃር ለማስወገድ እየተደከመና ገና ስራውን ኮሚሽኑ ስራውን በቅጡ ሳይጀምር ለቀጣዩ ዘመን ሌላ የግጭትና የትርምስ የእልቂት ያለመግባባትና የርስ በርስ ፍጅት ንቅርሳ መትከል ፈጽሞ በንጹህ ህሊና ያልታሰበ አሁንም ያለፈውን ጥፋት ሆን ብሎ ለመድገም ያደፈጠ አካል ያዘጋጀው ሌላ ወጥመድ መሆኑን ያሳያል። ስለሆነ አንድም ጥናቱ በአስቸኳይ ውድቅ እንዲሆን፣ ሁለትም በጉዳዩ ላይ ጉዳዩ በትክክል የሚመለከታቸው አካላት እንዲሳተፉበት፣ ሶስትም የዚህ አይነት ውሳኔ ከህገ መንግስቱ መሻሻልና ከሀገራዊ ምክክር ኮሚሽኑ ምክክር ጋር በተጓዳኝ የሚከወን ቢሆን የተሻለ እንደሚሆን አጥብቀን እንመክራለን። በመጨረሻም ይህ የወሰን አከላለል ተቀባይነት የሌለው መሆኑንና ማህበረሰቡ ፈጽሞ የማይቀበለው እንዲሁም ያልተቀበለውና የማይስማማበት መሆኑን ወደፊት ለሚፈጠሩ የፖለቲካ አካሄዶችና ክንውኖች ማስረጃ ሆኖ እንዲቀርብ እናሳስባለን። ናሴ 2014 ዓ.ም